ኤፍኤም አዲስ 97.1 ላይ ያደመጣችሁ ነው የምትገኙት። የተከበራችሁ አድማጮቻችን የ2013 አዲስ አመትን ምክንያት አድርገን በዋናነት በ2012 ዓመተ ምህረት አንደኛው በኢትዮጵያም በመላው ዓለምም ትልቅ መነጋገሪያ የነበረው ጉዳይ የኮቪድ-19 ኮሮና ቫይረስ ነው። በኢትዮጵያም ከመጋቢት ወር ጀምሮ የቫይረሱ ስርጭት መታየቱን ተከትሎ በየጊዜው ቁጥራቸው በርካታ ግለሰቦች መያዛቸው ይፋ እየተደረገ ነው በጤና ሚኒስቴር። ከዚህ ባለፈ ደግሞ ህይወታቸው የሚያልፉትም ሰዎች ቁጥር እየጨመረ ነው የሚገኘው። መዘናጋቱ ምን ያህል ዋጋ እያስከፈለን እንደሚገኝ ማሳያ ነው። ስለዚህ ይህንን ጉዳይ መሰረት አድርገን ከኮሮና ቫይረስ ጋር በተገናኘ ተይዘው ያገገሙ ኢትዮጵያን ምስክርነታቸውን ወይም ደግሞ ከበሽታው ጋር በተገናኘ እየነበራቸው የህክምና ሂደትን ስሜታቸውን እንዲያጋሩን በስልክ መስመሮቻችን እየጋበዝን ቆይታ እናደርጋለን። ከዚህ ባለፈ ደግሞ ተይዘው ያገገሙት ብቻ ሳይሆን ተይዘው ህይወታቸው ያለፉ ቁጥራቸው በጣም በርካታ የሆኑ ኢትዮጵያውያንም አሉ። የተወሰኑ የቤተሰብ አባላትን እናነጋግራለን። በቤተሰባቸው ውስጥ በኮቪድ-19 ኮሮና ቫይረስ ምክንያት ህይወታቸው ስላለፉት የቤተሰብ አባላት ይነግሩናል። ስለዚህ አድማጮቻችን በዚህ መልክ ቆይታ እናደርጋለን። ይህንን ጉዳይ የምናነሳው አሁንም ቢሆን ትልቁ መፍትሄው ጥንቃቄ ነው። መዘናጋት ምን ያህል ዋጋ እያስከፈልን እንደሚገኝ ወደ ኋላ ላይ ከምታደምጧቸው ባለታሪኮች የምታደምጡ ነው የሚሆነው። ፕሮግራሙን በማዘጋጀት ሰለሞን ጫላ አብሬያችሁ ቆይታ አድርጋለሁኝ። አብራችሁን እንድትሆኑ በአክብሮት እንጠይቃለን። አድማጮቻችን ተመልሰናል። በቅድሚያ ከኮቪድ-19 ኮሮና ቫይረስ ጋር በተገናኘ በኢትዮጵያ መጋቢት ወር ላይ መከሰቱን ተከትሎ በእርግጥ ነዋሪነቱ ስዊድን ቢሆንም በቫይረሱ ተይዣለሁኝ መጠንቀቅ አለባችሁ በሚል በእኛ ጣቢያም ቀርቦ ሀሳቡን ጥንቃቄ መልእክቱን ያስተላለፈው ዲጄ ዲያሎን ወይም ዲጄ ዴቭ አንዱ ነው። እንደውም ትንሽ ደቂቃ ላስታውሳችሁ፣ ምክንያቱም ያኔ በወቅቱ ይህንን ቃለ መጠይቅ ስንሰራ ትንፋሹን ሊያጥረው ነበረ። ቀድመን የቀረጽ ነው ስለነበረ እንጂ ሙሉን እንደውም ብትሰሙት ትንሽ ለማዳመጥ ማስቸጋሪ ነበረ። በነገራችን ላይ እሱን ድምፅ ላሰማችሁና መልሼ ያገኛችኋለሁ። ወደ ማታ ወደ ከሰዓት አካባቢ ማለት ጉሮሮዬን በጣም ያመኝ ጀመረ። በዛ ሰዓት ምንም ነገር ስላልተሰማኝ ኦልሞስት የጉንፋን ነገር ፌሊንግ ብቻ ስለነበረው በጣም ይከረክር ነበረ። ያው መጥፎ ስሜት አለ አይደለ? ጉንፋን ሊጀምር ሲል የሚይዝ ስሜት፣ እሱ ስሜት ነው የነበረው። ምንምም ኬር አልሰጠኝም የዛን ያህል። ትንሽ ሀሳቡን ቢኖረኝ ለምን ስቶክሆልም ውስጥ በጣም ይወራ ነበረ ነገር ያው ብቻ ተኛሁበት። ማክሰኞ በጣም ያው ፌቨርም ነበረው ድካምም ነበረው። የሆነ በቃ ራስ ምታት አለው ምን አለው። መልካም እንዳደመጣችሁት እምነታችን ነው አድማጮቻችን። አሁን ያው ከቫይረሱ ጋር በተገናኘ የተሰጠውን ሕክምና ተከትሎ ሙሉ ለሙሉ አገግሟል። ስለዚህ አመት ለሱ የተለየ ትርጉም እንዳለው እንገምታለን። ስለዚህ ከሱ ጋር አያይዘን መጠነኛ ቆይታ እናደርግና ሌሎች ኢትዮጵያውያንን ደግሞ በቀጥታ የስልክ መስመራችን ጋብዘናቸው እነሱም ስሜታቸውን እንዲያካፍሉን እናደርጋለን። ሰላም ዴቭ፣ እንዴት ነህ? እግዚአብሔር ይመስገን ሰልዬ፣ እንዴት ነህ አንተስ? በጣም ረጅም ጊዜ አደረግን። እንኳን አደረሰ ብያለሁኝ በቅድሚያ አዲስ ዓመት መዳረሻ ላይ እንደ መገኘታችን። እንኳን አብሮ አደረሰ ለአንተም ሆነ ለስራ ባልደረቦች፣ እንደዚሁም ለመላ ኢትዮጵያ ህዝብ እንኳን አደረሳችሁ ልፈልጋለሁ። ቅድም እንደውም ለአድማጮች የተወሰነ ድምፅህንም ሳሰማ ነበረና ከኮቪድ አገግመህ የምታከብረው በዓል ነው ብዬ አስባለሁ። ለአንተ ትርጉም አለው ብሎ መግለጽ ይቻላል? ኦፍኮርስ ትልቅ ትርጉም አለው ሰሌ። ምን መሰለ፣ አንዳንድ ጊዜ እጅ ላይ ያለ ወርቅ ደሃብ ነው የሚባለው አደለ? እንደዚሁ ህይወትን በእጅህ ይዘሃት ስትዞር ሁሉ ነገር ለሁል ጊዜ ይመስልሃል። እና የነበረው አመትም እንደዚሁ ለሁላችን በጣም ስፔሻል አመት ነው ቢባል የሚካድ አይመስለኝም። እና ስፔሻሊ ለእኔ የሰጠኝ ትርጉም ካለ ያው
ለህይወት ያለን አክብሮትን ነው። አንዳንድ ጊዜ የማጣት አፋፍ ላይ መድረስም ራሱ ትልቅ ትርጉም አለው ብዬ ነው ማስበው። ለምን እጅ ላይ ያለውን ነገርስ በጣም እንድታከብሩ ያደርጋል ማለት ነው። ሁለተኛ የመኖር እድልህን እንዴት እየተጠቀምክበት ነው ማለት እንችላለን። ምክንያቱም ያኔ ስናወራ ይሄ ዳግም የመኖር እድል እንደተሰጠኝ ቆጥሯለሁ ስትለኝም ስለነበረ እንዴት እየተጠቀምክበት ነው? ወልሰለ ምን መሰለ እኔ በጣም የነገ ሰው ነኝ። ነገራቶችን ሁሉ ጊዜ ነገ አረጋለሁ ምን ሰው ነኝ። አሁን ግን ግልብጥ እየስከናካተው በቃ አሁን ማረግ ያለብኝ ነው ይመስለኝ ሁሉ ነገር። ለነገ የምትባል ነገርስ አሩ ነው ሰምታይም እንደውም አንዳንድ ጊዜስ በጣም ኦቨር ስትረስ ሁሉ መሆንበት ጊዜ አለ። በቃ ሁሉ ነገር ዛሬ መሆን አለበት ሁሉ ነገር አሁን መሆን አለበት ሚል አስተሳሰብ ስለያዝኩኝ ይመስለኛል። ዲስ ላስት ይሄ ነገር ከተፈጠረ በኋላ ሁሉ ነገር በቃ እንዴት ነው ዛሬ ብዬ ነው ማስበው። ፍራቻም ይሆናል አሩ ነው የሆነ ነገር እንትን ያልኩትም ነገር ሊሆን ይችላል ነገ ላይ ኖር ይችላል የሚለው አስተሳሰብም ስላለም ሊሆን ይችላል አሩ ነው። አዲስ አመት እንዴት ያከበርክ ነው? ድሮስ እንዴት ነው የምታከብረው? ወል አዲስ አመትን የሆነ አባባል አለ እንደውም ለሌላው አመት በዓል ሲሆን ለሙዚቀኞች የሥራ ቀን ነው የሚባለው አይደለ? ማለት አመት በዓል ሲሆን በብዛት እኔ ስቴጅ ላይ ነኝ። ግን ያው ከስቴጅ በፊት በብዛት ወደ ቤተ ሰብሮጥ ብዬ ቀኑንም ቢሆን ያው ያለውን ነገር ተቋድሰን ነው በብዛት ወደ ስቴጅ ወደ ሥራ ነው የምሮጠውና ይሄም አመት እንደዛም ይሁን ይመስለኛል። በጣም ጥሩ። ለማንኛውም ከኮቪድ-19 አገግመ የነበረን ህክምና ጨርሳ ወደ መደበኛ ስራህም ተመልሰሃል። ኢትዮጵያ ውስጥ እንደምታዩ ደግሞ ቁጥሩም እየጨመረ ነው የሚጠቁት ሰዎች የሚያዙ ሰዎች ቁጥር ከዛ ባለፈታቸው የሚያልፉትም እንደዚሁና ጥንቃቄ በጣም ያስፈልጋል። ለጊዜው ያለው መፍትሄ እሱ ስለሆነ አንተ ደግሞ ታይዘህም አይተኸዋልና እስቲ ጥንቃቄ መልእክትህን በዚህ አጋጣሚ ለአድማጮቻችን አስተላልፍልን። ወላ አሁን አገር ቤት እንደሆነ በጣም እየተስፋፋ እንዳለ ነው የሚረዳኝ ያለሁት። አቃለው ሰዎች ስንባል በጣም አዳፕት የማድረግ ችሎታል። ይሄንን ምልበት ምክንያት ምንድነው? አሁን ያው ኮሮና ተባለ፣ ኮቪድ ተባለ፣ ምን ተባለ፣ ኡ ተባለ። ከዛ በኋላ ምንድነው ማድረግ ምን ጀምረው ማለት ነው? አዳፕት ማድረግ ነው ምን ጀምረው። በሽታው ምንም የቀዘቀዘበት መንገድ የለም አለ። ሰዎች እየቀጠፈ ነው ያለው። ሰዎች በከባድ ይታመማሉ ያሉት። ይሄ ነገርስ ሁሉ ጊዜ አንጎላችን ውስጥ መክተት አለብንና ያለውን ጥንቃቄ በሙሉ መከተል አለብን። አይ ኖ በጣም ይሰለቻል አይደለም ይሄ ወሬና ሌላም ይሰለቻል ግን አለ እየገደለ ነው ፕሊስ። ስለዚህ በጣም መጠንቀቅ የሚባለው ነገር ሁሉ ጊዜ ማዘውተር እንዳለብን አንርሳ። በጣም አመሰግናለሁ። መልካም ባል እንዲሆንልህ እንግዲህ አንድ ሙዚቃ እንጋብዛለን። መልካም ጊዜ ላንተም ለቤተሰብህም ለበላው ኢትዮጵያ ህዝብ። አዲሱ አመት የፍቅር የሰላም የደስታ የስኬት እንዲሆንላችሁ ትልቁ ምኞቴ ነው። ጤና ስጥል እንደምናለህ? በቅድሚያ እናመሰግናለን። ሄሎ እግዚአብሔር ይመስገን። እሺ እንደሰማሁት በኮቪድ-19 ኮሮና ቫይረስ ምክንያት ህይወታቸው ያለፈ የቤተሰብ አባል እንዳሉ በእናንተ ቤተሰብ ውስጥ ሰምቻለሁ። በቅድሚያ በሆነው ነገር የተሰማንን ሀዘን ለመግለጽ እንወዳለን። እስቲ ማን ነው ህይወቱ ያለፈው? እንዴት ነበረ በኮቪድ ተጋላጭነቱን ያወቀው ሚለውን እንጀምርና ሌሎች ነገሮችን እናነሳለን። ሜቶ አለ እሱ ሲጀምሪያ ሳይሞ አላወቀውም ነበረ። አጋጣሚ ቻ አላቅም ቆየት ብሎበታል ከጀመረውና በኋላ ላይ ነው
ጥሩ ስሜት የለኝም ሲል ለሐኪም ቤት መሄድ አለበት ብለን የግል ሆስፒታል ወሰድ ነው። ስንሄድ ትንሽ ሳልም ጀምሮት ነበር እና ያ ሳል ማለት ሲምፕተሙ የእሱ የሚሆን አይሆን የምናውቀው ነገር አልነበረም። ግን ገና እንደገባ ያየው ዶክተር ሲምፕተሙ ኮቪድ እንደሆነ ነገረን። እዛ ወዲያውኑ በማግስቱ በሶስተኛው ቀን የጤና እንትን ላይ ወስደን ኮቪድ አስመረመር ነው። እሱን ካስመረመር ነው በኋላ ግን ሆስፒታል ላይ ምክንያቱም አቅም ስላልነበር ማለት እየባሰበት ሲመጣ የግል ሆስፒታል አስተኛ ነው ውጤት እስኪመጣ ማለት ነው። አሁን ትልቁ ክፍተት የተፈጠረው ውጤት ላይ ነው። ውጤት ዘገየ። ቢያንስ ሰኞ ሰጥቶ ውጤት የመጣው ቅዳሜ ነው። ሳምንት ሙሉ ማለት ነው። ሳምንት ሙሉ ምንድን ነው ያ በሽታ እየተሰራጨ ትንሽም ከዛ በፊት ሌት ሆኗል። ሲጀምረው ወዲያውኑ አልሄደም። ሲያማቸው ቶሎ ሊሄድ ኖሮ ወደ ሳምባውም ሳይደርስ ያው ይቆጣጠረዋል ማለት ደህና ይሆናል ብለና ብዬ ነበር ማሰብ በወቅቱ አሁን ካለፈው በኋላ ማለት ነው። ከዛ በኋላ በቃ ገባ የግል ሆስፒታል አራት ቀን አስተኛ ነው። ቅዳሜ ደወሉልን ኮቪድ እንደሆነ ተነገረ። በአምቡላንስ ኦክሲጂን ይጠቀም ነበር ሲጀመር ግል ሆስፒታል ላይ ያላረግነው ጥረት አልነበረም። ድርጅቱ የሚሰራበት ድርጅት በጣም እኔ እሱ እንዴት አድርጌ በኋላ ምናልባት ማመስገን ካለብኝ ላመሰግን እፈልጋለሁ። በጣም እስካሁን ድረስ የሚከበድ ድርጅት ነው በጣም እና ሄደ አምቡላንስ መጣ ሚሊኒየም ገባ። ሚሊኒየም ሳምንት ከቆየ በኋላ በሳምንቱ አርብ ዕለት ማታ እስከ ማታ ድረስ እስከ አርብ ድረስ መድኃኒቶች ምናምን ከገባበት ቀን ጀምሮ ይደውሉልኛል። መድኃኒት ይህን ጊዜ ልኛ ገዝቼ አቀብላለሁ። የገባው ቅዳሜ ነው። ከቅዳሜ ጀምሮ እስከ አርብ ማታ ድረስ መድኃኒት ሳመላልስ ከረምኩ። ቅዳሜ 11 ሰዓት ተኩል ላይ ያረፈ። 1 ሰዓት ገደማ ላይ ደወሉልኝ። አጎትህ እንደሆኑ ነው የሰማሁት ህይወታቸው ያለፉት የቤተሰብ አባል እና ኮቪድ መሆኑን ስታቅ የነበረህን ስሜት ባቅ ደስ ይለኛል። መጋቢት ላይ እንደምታውቀው የመጀመሪያው ኬስ ሲታወቅ በኢትዮጵያ በእያንዳንዱ ህዝብ ላይ የፈጠረው መደናገጥ ነበረ። እንዴት አይነት ስሜት ነበር የተሰማ? መቼ ነበር ኮቪድ መሆኑን ያወቃችሁት? ኮቪድ መሆኑን ሆስፒታል ላይ እኔ አይደል ውጤቱ በሳምንቱ መጥቶ ኮቪድ ፖዘቲቭ ነው ሲባል ሳይሆን እንደውም ያኔ እኔ ምንም አልመሰለኝም። ምክንያቱም የግል ሆስፒታል ከገባ በኋላ ሲስተም እሱ እንደሆነ በደንብ ግልጽ አድርገው ነበራቸው የነገሩን እና እያወቅኩ ነው ያው የግድ ማስታመም ስላለብኝ ነው ያስታማንኩት። በምችለው በቃ አቅሜ በፈቀደው ራሴን እየጠበኩኝ ያስታመምኩ። ከሳምንቱ ቅዳሜ ኮቪድ ፖዘቲቭ ነው ተባለ። አምቡላንስ መጣ፣ ኦክሲጂን መጣ። በጣም የሚገርመው የመጣው አምቡላንስ ኦክሲጂን ይዞ ሳይመጣ ነበረ። ከዚያ የግል ሆስፒታል ለምነን ጊዜ ልስታቸው ተባበሩን፣ ኦክሲጂን ሰጥተውን መኪና ውስጥ አምቡላንስ ውስጥ የሚገባ ሰው ተጸይፈው እኔ ገብቼ ኦክሲጂንን ይዤ ቤተሰቤን ይዤ እኔ አምቡላንስ እየጨወ ምን ላይ ማስገብቸው ነው ተመልሼ ኦክሲጅኑን አስረክቤ ወደ ቤት ይገባል። ሚሊኒየም ከገቡ በኋላ ትደዋወሉ ነበረ ከእሳቸው ጋር? እንዴት ነበረ የጤናቸውን ሁኔታ የምታውቀው? ማለት ትንሽ እዚህ የግል ሆስፒታል ላይ እያለ ሳሉ በጣም ሲያወራ ያስለዋል እና መውራት አቁሞ ነበረ። እንዳያወራም ከልክየው ነበር። እኔ እዛ ከገባ በኋላ ግን ፈጽሞ በቃ ኮንታክት ልናደርግ አልቻለም። ዶክተሮችን ነው የምንጠይቃቸው። ደህና ነው ነው የሚሉን። ይሄ መድኃኒት ደስታና ደህና ነው እንዳለ ነው ለሆቴሎም ግን ደህና ነው ይህን ግዛ ሲሆን ያው ከእነሱ ነበር ኢንፎርሜሽን የምንሰማው። ኦልሬዲ ደግሞ አቅቶት አይሲዩ ላይ እንደገባ ያው ሲመጣም አይሲዩ ላይ ነው የገባ። የህልፈታቸውን ዜና እንዴት ባለ አጋጣሚ ሰማ? አንድ ሰዓት ላይ ደወሉልኝ እና ደውለው የአቶ ጊደና ቤተሰብ አሉ አልፋቸው ስለንጫ በቃ በጣም እናዝናለን ከአቅማችን በላይ ሆኖ ምንችለናል እና መጀመሪያ ግን ራሶትን አረጋግላሉኝ። ራሴን ወዲያውኑ በቃ ሲደውሉና የሆነ እንዲህ ሲሉ ገባኝ ውስጤን። በቃ ራሴን አዘጋጀው። ግን በጣም ከባድ ነው፣ በጣም ከባድ ነው። በጣም ልክ ነው፣ በጣም ከባድ ነው። ምክንያቱም እኔ ከሆስፒታል ጀምሮ ምን ያህል ስቃዩ በጣም ያስጠላል። ኮቪድ እንደዚህ አላት የውጭዎቹ ሰዎች ዜና ላይ ሲታይና አተነፋፈሳቸው እንዴት እንደሚያደርጋቸው ሰው እኔ ማለት ብዙም እንትን አልነበረኝም፣ ግን በራሴ ቤተሰብ ላይ ሲደርስ ምን ያህል አስቀያሚና በጣም አደጋ የሆነ በሽታ እንደሆነ የተረዳሁት በጣም ነው ያዘንኩት። በቃ እና ስታስበው በቃ ስቃዩ ያሳዝናል። ስቃዩ ነው በቃ ውድ ወንትን አእምሮ ማይጠፋውና ከባድ በሽታ ነው። ምናልባት እንዴት ባለ አጋጣሚ ተያዙ ሊባል ይችላል? የተያዙበት አጋጣሚ ስራቸው አጋላጭ ነበረ? አጎት ኧረ ምንም የተጓዳኝ በሽታ የለው፣ ጥሩ ፊዚካል ያለ ነው፣ ጤነኛ ነው። እድሜውም ቢሆን 49 ነው።
እና ይሄ ነው የምትለው ነገር አይደለም የድርጅት ስራ አስኪያጅ ነው ተለብ ድርጅት እና እኔ በቃ እስከ ቀረበ ሰዓት ምንም ይሄ የምታይበት ነገር የለም እና እሱ ምንድነው ሲያመው ብቻ ከሳምንት በፊት አመታል አልተናገረም እንዴ ይገባል ይወጣል ይሰራል በቃ ይደውላል እንጂ ኖርማል ነው መኪና ይነዳል በቃ አንዳንዴ ይሁን የሚያፈጥንበት ሷል ተጓዳኝ ያለበት እንዳትል ተጓዳኝ ይለው እንደሰማሁት የቤተሰብ አላፊ ናቸው እንዳጋጣሚ ሆኖ ደግሞ አዎ የሶስት ልጆች አባት ነው የቤተሰብ አላፊ ነው ቤተሰቦቻቸው እዚህ አዲስ አበባ ሳይሆን ክፍለ ሀገር እንዳሉ ሰምቻለሁ ለነሱ ደግሞ ሀዘኑ በጣም ከባድ እንደሚሆን ይተበቃል ከዛ ባለፈ ደግሞ በራሱ ቫይረሱ በአንድ ሰው ላይ ተገኘ ሲባል ማህበረሰቡ ላይ የሚፈጠረው ድንጋጤ አለ እስቲ ስለ ቤተሰባቸው ንገረን ማለት ነው ማለት ነው ማለት በቃ እንዲህ ነው ልል አልችልም ለልጆቹ ያለው ከባድ ሁሉ ነው አውሮፓ ይተግበም እንደናፈቁት ነው ጥላቸው ሄደው ግን እሱ ቢያልፍም ታም ይርነ አሁን ይሰራበት ድርጅት ልጆቹን እስከ ያንዳንዱን ነገር የሱ ደሞ ሳይቋረጥ ለባለቤቱ እንዲላክ ልጆቹን ትምህርት ቤት ለማስተማር እስከ መጨረሻው ማለት ነው ይሄን ሁሉ ቃል ገብቶ አሁን እንደውም እኛ የቢሮ ያሉት ሰዎች ደውለው አስተባብረው ባለቤቶቹ ከጨረን የተከበረው ሐውል ታሰረተውለት ሰኔ ዳግም ያራተ ላይ ሐውልት ይመረቃል ወደ አንተ ልመለስና በነበረ የማስተማመም ሂደት ወቅት አንተም ተጋላጭ እንደሆንክ ሰምቻለሁኝና ከዛ እንግዲህ ከህይወታቸው ካለፈ በኋላ ነበረ ምርመራ የተደረገልህ ተደወለ አንዳንድ ነገር መጨረስ ያለብን ነገር ነበር መኪና ያዝን ከጨሌ 6 ሰዓት ላይ ተቀበረ ቅዳሜን ቀብረን ወደ የቤታችን ሄደን እሁድ አደርኩና ሰኞ ይካፕል ደረግ ብዬ ተኝቶበት የነበረው ሆስፒታል ሄጄ ተመረመርኩ እዛ አርብ ደውለው ከዛም ደወሉልኝ ከጤና አንተንም ደወሉልኝ ለክኪ በጣም የሚገርም ከሱ በኋላ ማርልም ከሱ በፊትም ሶስት አስታምም እዛው ነው የምውለው ከሱ በኋላ ብቻዬን ነው የምኖረው ሰው ማግኘት አልፈለኩም ለሰው ማስተመጫ አላለም እንዴ 15 ቀን ቆይቼ እንዴት ነበር እስቲ 15 የሚሊኒየም ቆይታህን ብትነግረን ደስ ይለናል እንግዲህ ትልቁ አዳራሽ ሙዚቃ ድግስ ስለዩ ፕሮግራሞች ሚዘጋጅበት አዳራሽ አሁን ለዚህ ጉዳይ ተዘጋጅቶ ሰዎች የገቡ ህክምና የሚያገኙበት የጤና ባለሙያዎች ያሉበት ማዕከል ሆኗል ስታዩ ጀምሮ ውስጡ ስትገባ ህክምናውን ስታገኝ የነበረውን ነገር ብትነግረን ደስ ይለናል እኔ ልንገረ እኔ ሚሊኒየም አዳራሽ ስገባ አድንጋጤ የለኝም በሽታ አንደኛ ሳይኮሎጂ ነው እውነት የተረዳሁት ነገር ከመጀመሪያውን ጀምሮ ራሴን አጠነከርኩኝ የሱን ውጤት የሱንም ከሰማው በኋላ ሚሊኒየም ይዘውኝ ሲሄዱ አምቡላንስ ላይ ሲገቡ ያጮህ ሲወስዱ ምናምን እኔ መደንገጥ ስሜት የለብኝም ገባው ልክ እንደገባው መልካም ሰዎች አጋጣሚ የቀይ ገባው ከዚህ ጥሩ ሰዎች አገኘው በቃ ደስ የሚል ምንድነው አይዞ ጠንክር በርታ ምንም ማለት አይደለም ምናምን ነው ይሉት ግን እነሱ ስንቱ ፈተና አልፎ ነው እዚህ ጋር የደረሱትና እኔ እዛ እነሱ ያዩትን ፈተናን ያላየሁትም ከዛ በኋላ ስረዳውና እኔ አላቅም እኔ እዛ ቦታ ላይ እስከነበርኩበት ሰዓት አንድ ዶክተርም ሆነ የጽዳ ሰራተኛ በቃ ለሰው ያላቸው ክብር አይደለም ህይወታቸውን ሰውተው ነው እያገለገሉ ያሉት ጥሩ ጎኑ ይሄ ነው እዛ ላይ ያሉት ዶክተሮቹ ጽዳቶቹ በጣም ሊመሰገኑ የሚገባው ማለት ነው ልክ ነው የቤቱ ማያያዝ ጥሩ ነው 2012 ያው ይሄ አመት በግድም ይሁን በውድም ሳንዘነጋው ምናልፋው አመት ነው ኮቪድ ስለነበረ ማለት ነው አሁን 2013 መጥቷል በህይወት ውስጥ እንግዲህ ይሆናል ያላልከው ሆኖ ብዙ ነገር አይተሃል በቅርብ ሰውን አጥተሃል በኮቪድ አንተ አገግመህ ወጥተሃል ምን ተስፋ ታደርጋለህ 2013 ላይ አዲስ አመት ነው በአዲስ አመት አዲስ ተስፋ ይኖራል ጥሩ ወኔ ጥሩ የሆነ መነቃቃት ይኖራልና እንደው ምን ተስፋ ታደርጋለህና አያይዘህ እንኳን አድርሳችሁ መልእክቶች አስተላልፈህ እንሰነባበት እኔ እንግዲህ አዲስ አመት ያው እግዚአብሔር አምላካችን ይሄን በሽታ አርቆ የምህረት ዘመን እንዲያረግልን እመኛለሁ በመጀመሪያ ደረጃ ሲቀጥል ያው ህብረተሰቡ ሊወስደው ግንዛቤ መስከረም ፀሐይ ሲወጣ በሽታው ማብሮ ይጠፋል የሚለው አመለካከት አሁንም ቢያስቡበት ጥሩ ነው አሁን ዝናብ ስለሆነ ነው የሰፋው የሚለው በቃ እንደዚህ አይነት እንትኖች ነው ያሉት እና ፀሐይ ሲሆን በሽታውም ይጠፋል ነው የሚባለው ይሄ ባይታሰብ ጥሩ ነው እዛ በተረፈ እንግዲህ እግዚአብሔር ካለ እኔ 2013 ላይ የራሴን ህይወት የራሴን ትዳር አደርጋለሁ ብዬ አስባለሁ ከፈጣሪ ጋር
ሁለተኛ ህይወት ነው አሁን እየኖርኩ ያለው። ከምንም በላይ አምላኬን አመሰግናለሁ። በጣም ጥሩ። እንግዲህ ጎጆ ቀልሰ ደግሞ እንገናኛለን። እሺ እኔ ጌታ ችግር የለው። እናመሰግናለን። መልካም ጊዜ መልካም ባል ይሁንልህ። እሺ። ጠናስጥልን እንደምን አለሽ አድማጫችን? አብሮስጥልን። በቅድሚያ ስላገኘንሽ በጣም ደስ ብሎናል። እናመሰግናለን። እሺ ትክክለኛ። ትንሽ ድምጽሽ ይርቃል። አሁን አይሰማም? አሁን ጥሩ። እሺ። እንግዲህ ከኮቪድ-19 ኮሮና ቫይረስ ጋር በተገናኘ በእናንተ ቤተሰብ ውስጥ ህይወቱ ያለፈ የቤተሰብ አባል እንዳለ ነው የተነገረንና እስቲ ማን ነው ህይወቱ ያለፈው? ምንድነው የተፈጠረው ነገር የሚለውን ካንቺና ድምጥና ሌሎች ጥያቄዎችን እናነሳለን። ህይወቱ ያለፈው ወላጅ አባታችን ነው። የተፈጠረው ማለት በኮሮና ወይም ኮቪድ-19 እንዴት ነበር የተያዙት? እንዴት አወቃችሁ እናንተ በኮቪድ መያዛቸውን? ለቼክ አፕ በህክምና ክትትል ላይ የነበረ ነው የመጣው ልጅ አልታ። ምን ያህል ነበር እድሜያቸውና ህክምናውስ እንዴት ነበር? የት ነበር የገቡት? ክትትሉ እንዴት ይመስል ነበር? እስቲ ንገሪ። እድሜያቸው 56 ህክምናው መጀመሪያ ሃሌሉያ ነበር የገቡት። ከዛ ሪዛልቱ በጣም ቆየና እየደከመ መጣ ሃሌሉያ እያለ ማለት ነው። እና ምናቀው በ24 ሰዓት እንደሚመጣ ነው። በ24 ሰዓት ባለመምጣቱ ምክንያት አይሲዩ እንዲገባ ተገደደ። ያደከመው መጣና ማለት ነው። እሺ። ቀን በኋላ ነው ሪዛልቱ የመጣው። በዛ ምክንያት ነው ደከመው። በጣም ብዙ ታማሚ እንደዛ እየደከመ የነበረው ውጤት ቶሎ ስላልመጣ ነው። የት ነበር የገቡት እሳቸው? ሚኒሊየም። ምን ያህል ቀን ቆዩ በህክምና ላይ? 18 ቀን። ተጓዳኝ ህመም ነበራቸው? ምን ነበረ? በተለይ ህክምናቸው ላይ ተደዋወሉ ነበረ? ተጓዳኝ ህመም ሳይሆን አልጋ መያዝ እንዳለበት ሲነግሩት ስኳር አሳየነ ያሉት ሐኪሞቹ። በፊት አያውቁም ነበረ? የለበትም ነበር። ደንግጦ ስኳሩ ይዛረገ። ምናልባት ኮሮና እንግዲህ በመጋቢት ወር ነበር ኢትዮጵያ ውስጥ የገባው እንደምታውቂውና፣ ወላጅ አባታችሁ በዚሁ መያዛቸውን ስትሰሙ እንደ ቤተሰብ የፈጠረባችሁ ነገር ምን ነበረ በወቅቱ? ያው አስደንጋጭ ነበር ግን ቶሎ የህክምና እርዳታ አግኝቶ የሚያገግም ስለመሰለን ሪዛልት ሲወስዱ በቃ ጥሩ የጤና ሁኔታ ላይ ነበር። ይንቀሳቀስ ነበር፣ ስልክ ያወራል፣ ራሱ ነው የሚበላው ምናምን የነበረው በዛ ሁኔታ ላይ ስለነበር የዛን ሰዓት ላይ በቃ እንደሚያገግም እንደሚሻለው ነበር የምናስበው። የህክምና ውጤቱ ሲዘገይ እያደከመው ሲመጣ ነው እንትን እያልን የመጣ ነው። ሚሊኒየም ከገቡ በኋላ ትደዋወሉ ነበረ ከእሳቸው ጋር? አይ የጽኑ ህሙማን ክፍል ነበር ሚሊኒየሙ። ስለዚህ እንዴት ነበረ የምትከታተሉት ጤንነታቸው ያለበትን ደረጃ? የደወልን በስልክ ዛ ያሉ የሚሰሩ የጤና ባለሙያዎች ምናምን። እህታቸው ማለፉን እንዴት ሰማችሁ? ቤተሰቡ ላይ የፈጠረው ነገር ያው ከባድ እንደሆነ ይታወቃል እና ስለ እሱ ነገሪ። ተደውሎ ትልቅ ሰው የትልቅ ሰውን ስልክ እንዲሰጥ ነው የጠየቁኝ። እና መጀመሪያ አንቺ ነበር የተሰጠው? የእኔ ስልክ ነው የተሰጠው። እንደ አጋጣሚ ጤና ባለሙያ ስለነበርኩኝ ሁሉንም ነገር ይነግሩኝ ነበረ። እና እንደዛ ለእኔ ልጅ ስለሆንኩኝ ለእኔ መንገር አልፈለግም። ዶክተሩ ደውሎ የሌላ ሰው ስልክ ጭኝናና ላይ እሺ ማታ ምግብ መውሰድ እንደሚችል እና በኋላ እንድናመጣለት ተነግሮን 5 ሰዓት ላይ ነው ያረፈው። 8 ሰዓት ላይ እንዲገባለት ተደርጎ እንዲገባለት ነግረውን እና በቃ እንደዛ ነው። ቤተሰቡ ላይ የፈጠረው መደናገጥ ያው ግልጽ ነው አደለ? እና እንደው በዚህ ህይወታቸው በማለፉ ምክንያት እናንተ ላይ ስለሆነው የስሜት መለዋወጥ ባቅ ደስ ይለኛል። ማለት ወላጅ አባታችሁ ናቸው፣ ከዛ ባለፈ ቤተሰብ ውስጥ ደግሞ ቅርበት ያለው ሰው ይኖራል እና እንዴት ተቀበላችሁት? በተለይ በኮቪድ መሆኑም ደግሞ በራሱ የሚፈጥረው ነገር ይኖራል ብዬ አስባለሁኝ። ያው ይከብዳል በጣም። አባት ምን አይነት ቦታ እንዳለው ይቃል ይላል። እናቱ ደግሞ አባት ብቻ አልነበረ እኛ ጓደኞችንም ነው። ጥሩ ሰው ነበር በጣም። እና ደግሞ ያው ይከብዳል በጣም። እኔ ራሱ ደርሼ ነበረ፣ እኔ ማገዝ የሚችለው ነገር ነበር። ትንሽ ጊዜ ነበር የቀረኝ እና እሱም ደግሞ ማሰብ ይዋስ ይከብዳል። አዎ። ህክምና ላይ ነበረ የምትማሪው? ምን ዩኒቨርሲቲ ነው የምትማሪው? ኮሌጅ ነው? ዩኒቨርሲቲ ነው የምማረው። ምንድን ነው የምታጠኙ? ሄልዝ ኦፊሰር። ስለዚህ ታውቂው ነበረ የህክምና ጉዳዩ ጋር በተገናኘ ያለውን ነገር? ሁሉም ነገር አውቅ ነበር ማለት ሪፖርት ይነግሩኝ ነበር። ማታ ማታ እንደዚህ ነበረ፣ ደሙ እንደዚህ ነበር፣ እንትኑ እንደዚህ ነበር፣ እነዚህ መሻሻሎች ነበሩት፣ ይህን መድኃኒት ፈተነዋል፣ ይህ ነግሩኝ ነበር እና መሰማኝ ነበረው እንዳለ ፕሮግረስ ነበረ። ምን ያህል ጊዜ ሆናቸው ካረፉ? አሁን 30 ቀን ያ 30 ቀን ነው። ቤተሰቡ ጠንክሯል፣ በርትቷል?
ያው ይከብዳል። ይሄም የሚሻጠባስ አይደለም አይደለም? አዎ ልክ ነው። ጠንክሯል ለማለት ይከብዳል። ማልቀስ ብቻ አይደለም ሀዘን በስጣችን ሊሚኖርልና። አዎ ያው አመቱን ስናስብ በጣም አስቸጋሪ ነው። እንደው ይህ አመት ኮቪድ-19 በብዙ መልክ የተለያዩ ሰዎች ህይወትን እንድናጣ ምክንያት ሆኗል። ከዛ ባለፈ የፈጠራቸው ተጽዕኖችም ቀላል የሚባሉ አይደለም እና እንደው ምንድነው የምታስተላልፊው መልእክት? 2013ም ያው አዲስ አመት ነውና አሁን ሰው ቀለል እያደረገው ነው የሚገኘው ከቫይረሱ ጋር በተገናኘ ያለውን ስርጭትና እንደው እናንተ ቤተሰብ ውስጥ የሚያጋጥመው ነገር ስላለ እንደው መልእክትሽ ምንድነው? ነው በጠንቃቄ አድርጉ የሚባል ነገር ያደረጉ እንድጠነቀቁ ነው የማሳስበው። ይመስለኛል ለጤና ባለሙያዎችም ከአቅማቸው በላይ የሆነ ይመስለኛል። በዛት አይደል ሰው የበዛ ሲሆን የበዛ ነው ልክ ነው። እዛ ገብተው ማይሆን ነገር ውስጥ ከሚገቡ ቤታቸው ሆኖ ራሳቸው እየተጠነቀቁ ቢኖሩና ይጠባበቱ ጥሩ ነው ላለው። አዎ በጣም እናመሰግናለን። በነገሮች ላይ ምናልባት አንዳንዴ የአንዱ ሰው መያዝ በቤተሰብ ውስጥ ከንክኪ ጋር በተገናኘ የሚፈጠር መያዝ ይኖራል። እንዴ አይነት ነገር ነበር በቤተሰባችሁ ውስጥ? አንነበረ ምን የነበርኩ ያስተማምኩት የነበረው ግን ሪዛልት መጣ ነው ሁሉ ሪዛልት መጣ። በጣም እናመሰግናለን። ያው እንደምናወራው አይቀልም ጠንካራ እንድትሆኑ እንመኛለን። አንቺም ያው በህክምና ሙያ ውስጥ እንደው እንደመገኘትሽ መጣን በርትተሽ እንግዲህ የሌሎችን ህይወት ማገዝ ላይ እንደምትሰሪ ተስፋ እናደርጋለን። ቤተሰቦችሽን በአጠቃላይ እንዲጠነክሩ ብርታት እንዲሰጣቸው ጣቢያችን ኤፍኤም 97.1 ይመኛል። እናመሰግናለን አድማጫችን። እሺ አመሰግናለሁ። በዚህ አጋጣሚ ያው መልካም በዓል እንዲሆንላችሁ እንመኛለን። እሺ አንድ ባለ ታሪክ በስልክ መስመራችሁ ላይ አግኝተናል። ጠናስጥለን የነመ ቤት እንደምናለሽ? እግዚአብሔር ይመስገን ጤና ይስጥልን። እሺ በቅድሚያ ለፍቃድሽም ለጊዜሽም በጣም እናመሰግናለን። እሺ እንደሰማሁት ከሆነ ከኮቪድ-19 ኮሮና ቫይረስ ካገገሙ ኢትዮጵያውያን መካከል አንዷ ነሽ። እንኳን ደስ አለሽ ማለት እወዳለሁ በቅድሚያ። አሜን አመሰግናለሁ። ኮሮና ቫይረስ መጋቢት አካባቢ ነበር ወደ ኢትዮጵያ የገባውና በመጀመሪያ እስቲ ወደ ኋላ ለመልስሽ በለቱ በኢትዮጵያ አንድ ኬዝ መገኘቱን ስትሰሚ የነበረሽ ስሜት ምን ይመስላል? ከሱ ልጀምር። በጣም ነበር የሚያስደነግጠው። ያው ቫይረሱም አዲስ እንደመሆኑ በውጭው በአውሮፓም ሆነ በአሜሪካ በጣም የተጋነነ ነገሮች ይነገሩም እናይም ስለነበረ በሚዲያ በጣም ያስፈራ ነበረ። በቃ ያው እንደ ማንም ኢትዮጵያዊ እንደተሰማው በጣም ነው የደነገጥኩት። በጊዜው ግን ያው ብዙም ፊል አላረኩም ነበር፣ ምክንያቱም ቤት ነው ሙለው ብዙም የምጋለጥበት ነገር ስለሌለ ይህን ያህል ያሰጋኛልን ብዬ አላሰብኩም ነበር። ግን በጣም ፈርቻለሁ፣ በጣም ደንግጫለሁ። ያ ነገር በቃ ተገኘ ሲባል መደንገጥ፣ ምክንያቱም የባለቤቴ የስራ ባህሪ ተጋላጭ ነው ለዛ። እና በእኔ በኩል ሳይሆን ያው እሱ ነው ይዘዋል የሚለው ነው ስጋቱ እንጂ እኔ ላይ ይመጣል የሚልም ምንም እንትን አልነበረኝም። ከዛ ወደ አንቺ የመጋለጥ ሁኔታ እንምጣ። በምን አጋጣሚ የተያዝኩት ያለሽ? አይ እኔ ያው በዚህን አጋጣሚ ነው ብዬ የምለው ነገር ምንም እርግጠኛ የሆንኩበት ነገር የለም። ግን ያው መጋቢት 7 ልጆች ከትምህርት ቤት ውሰዱ ሲባል አስታውሳለሁ። መጋቢት 7 ነው ተደውሎ ተነገረኝ። ልጆች ሊወስድ ወጣሁ። ልጆቼን ይዤ ገባሁ። ቤቴ ዘጋው አልወጣሁም። በቃ ከዛን ቀን ጀምሮ ገበያ እንደዚያ ሲዝ እንኳን ከሱቅ ነው ማረገው። ወደ አራብሳ አካባቢ ነው እኔ የምኖር የነበረው እና ገበያችን መሪ ነው። ያን ያህል መንገድ ሲሄድ ትራንስፖርት ላይ ይሄ ነገር ይመጣል ይዘኛል የሚለው ፍርሃቱ ስለነበረኝ እዛው ሱቅ አካባቢ ነው አስቤዛ እንኳን ማረገው። ከዛ በተረፈ እሱ ነው ሲመጣ ከስራ በእጁም ይዘህና ይሄን ይዘህና እያል ነው እሱ ነው ይዞ የሚመጣው። ትንሹ ልጄ የመተንፈሻ አካል ችግር ስላለበት ያው ከእኔ ይልቅ የምንሰጋው ከኛ ይልቅ እኔም ባለቤቴም ለልጄ ነው። ይሄ ነገር እሱም ቢይዘው ይሄ ነገር ቢከሰትኛ ላይ እሱም የመጉዳት ኃይሉ በጣም ከፍተኛ ነው፣ ተጋላጭነቱ የበዛ ነው የሚለው ነገር ውስጣችን ስላለ እጅግ በጣም የምጠነቀቅ ነበረ። እና ያው ይዘኛል ብዬ የምለው የእሱ የስራ ባህሪ ተጋላጭ ነው ለእንዲህ አይነት ነገር። እስቲ ንገሪኝ፣ ባለቤትሽ ምንድን ነው የሚሰራው? የሕክምና ባለሙያ ነው። እና ያው በቃ በሱ በኩል ነው እኔ እርግጠኛ ሆኜ
መጣ በየምለው እኛ መጋሪት ሰባት ልጆቼን ይዤ ገባሁ። በቃ ገባሁ ተዘጋሁ ተቀመጥኩ ወደውጪም ያው ሱቅ ካልሆነ አንሄድም። ሳንቲም እንኳን የሚገርምህ በፌስታል ነው መልስ ሲቀበል በፌስታል አርጌ ነው። እሱም ሲገባ ከስራ ልብሱን በረንዳ ላይ አንጠልጥዬ ጫማ ውልቄ በረኪና እሷን ኳክቶ የገባበት በረኪና ወልውዬ ነው። እሱን ነው መጀመሪያ ትንሽ ምልክቶቹ የታዩበት የነበረው ባለቤትሽ? አዎ እሱ ነው መጀመሪያ ምልክቶቹን ያሳየው። ግን ያው ስፖርት ይሰራል ትንሽ ጤናማ ነው በጣም ስፖርት ይወዳል። ጠዋትና ማታ ስፖርት በጣም አይለየውም እና የመቋቋም ኃይሉም እንደዛ ነው። ከመጠጥ ነፃ ነው አይጠጣም የሱስ ምናምን የለውም። ያ ነገር ቶሮ ሪከቨር እንዲያረግ አርጎታል። እሱን እንዲያገግም ያረገው ያ ነው ብዬ ነው የምለው። እና እኔ ጋ ግን ትንሽ ጠነከረብኝ ከሚታሰበው በላይ። አዎ መቼ ነበረ በቫይረሱ መያዝሽን ያወቅሽው? ከዛ በኋላ የነበሩ ሂደቶች ምን ነበሩ? የት ነበር የተኛሽው? ሕክምና ክትትል እንደነበረሽም ሰምቻለሁኝ። አዎ እኔ እንግዲህ ያው ግንቦት 24 ጠዋት ላይ ነው የድካም ስሜት የተሰማኝ። እሺ በ23 እሁድ ቀን ደህና ነኝ፣ ምንም እንትን የለኝም፣ ምልክቱም ምንም የለኝም። እሁድ ሰኞ ጠዋት ግን ከተነስቼ ለሱ ወደ ስራ ሲሄድ እሱን ለመሸኘት ስነሳ በጣም የድካም ስሜት ነበረኝ። ግን እንደምንም ከሸኘው በኋላ ግን ትኩሳት ምናምን እንደዚህ በቃ እኔ የማላቃቸው እኔ ላይ በፊት ያልነበሩ ነገሮችን ማየት ጀመርኩ። በአንድ ሰዓት በሁለት ሰዓት ልዩነት ውስጥና ራሴን ሳየው በጣም ከፍተኛ የሆነ ትኩሳት አለኝ። ስለካው ሙቀቴን ወደ 38.4 ነው። ከዛ ልጆቼን ማስክ አለበስኩ፣ እኔም ማስክ ለበስኩ እንዳይጠጉኝ። እነሱን ለብቻ ሳሎን አድርጌ ቴሌቪዥን እንዳያደረግኩ ራሴን አገለልኩኝ። በቃ ቢያንስ ለተወሰነ ሰዓት ስሜቱን ላዳምጠው በሚል ባለቤቴ ጋርም ደወልኩ። እንዲህ አይነት ስሜት አለኝ አልኩት። ማስታገሻ እንዲወስድ ነገረኝ። ውጪም ምንም በቃ ከደቂቃዎች በኋላ ይመለሳል ያ ትኩሳት። ቴኑ በጣም ቁርጥማት ነበረኝ። ብርድ በጣም ይበርደኛል፣ ግን ኃይለኛ ትኩሳት አለኝ። በጣም ይቆረጥመኝ ነበረ። በቃ የማላውቀው አይነት የመጨነቅ ስሜት ነበረኝ። በቃ ስላልቻልኩ ልጆቼም ያው እናት ነኝ እና የሚፈልጉት ነገር ሲኖር ወደ እኔ ይመጣሉ። ባገላቸውም ሊገለሉልኝ ስላልቻሉ ወደ 952 ደውዬ እንዲህ አይነት ምልክት ስላለኝ ራሴን ማግለል እፈልጋለሁ ምንድን ነው የምትረዱኝ ብያልኳቸው ቀን ወደ 7 ሰዓት ነው የደወልኩት። እንግዲህ እነሱም እስከ ማታ 3 ሰዓት ድረስ በስልክ ሲከታተሉኝ ነበር። ራሽን አግሊ፣ ልጆቹን አግሊ ያሉ አድርጌያለሁ ይሄንን አልኳቸው። ማታ 4 ሰዓት አካባቢ መጡ። ወደ 2049 ማቆያ ነው ይዘውኝ ሄዱ። ከዛ በኋላ እንግዲህ ከሰኞ ማታ የገባው ከሐሙስ ማታ ውጤቴን አላወቅኩም። እዛው 49 ተኝቼ ነበረው። በጣም ነው የሚጨንቀው። ለእኔ ሳይሆን እኔ ራሴ ያው 50-50 ይዤ ነው የገባሁት። ሊይዘኝ ይችላል ላይዘኝ፣ ሊሆንም ላይሆንም ይሆናል ብዬ ግን ከሆነ ልጄና ሲዤው ይሆን ወይ የሚለው በጣም ነው ውስጤን ሲረብሸኝ የነበረው። እና ያው መጣ ሐሙስ ዕለት ፖዘቲቭ እንደሆንኩ ተነገረኝ። ስላመንኩ ምንም አልደነገጥኩም። መጀመሪያውኑ ያው ምልክቱንም ስላየሽ ስላየው ምንም አልደነገጥኩም። ምንድን ነው ራሴን አጠንክሬ በምን መልኩ ነው ራሴን ከዚህ ነገር ማዳን የምችለው? ምንም አይነት ሕክምና እንደማይሰጥ በሚዲያም ሲነገር ሰምቻለሁ። መድኃኒት የለውም ተብሏል። ያው ማዳን የምችለው ራሴን ራሴ ነኝ። አንደኛ በሳይኮሎጂ እንደምድል ለራሴ እየነገርኩ፣ ሁለተኛ ነገር ደግሞ የሚመገበው ምግብ አብዝቼም ባልወስድ በተወሰነ መልኩ ከምግብ መራቅ እንደሌለብኝ ወሰንኩ። ምናልባት አድማጫችን ከዛ ቀደም ብለሽ የባለቤትሽን ውጤት አውቀሽ ነበር ወይስ መጀመሪያ አንቺ ነሽ ያወቅሽው? እኔ ነኝ ያወቅኩት መጀመሪያ። በቃ እሱ ወዲያው በአንድ ቀን ሁለት ቀን ነው በጣም እጅግ የተጋነነ ህመም ነበረው። ግን ያው ስፖርት ይሰራ ነበር። በዛ ላይ እኔም ደህና ስለነበርኩኝ ፕሮቲን የሆኑ ነገሮችን እያበሰልኩ ሰጠው ነበረ። ቅባት ነገሮችን ይወስድ ነበር። በዛው ሳል የለውም ትኩሳትና ቁርጥማት ነው የእሱ። ወዲያው ተሻለ? ያ ወዲያው ነው እሱ የቆመለት ይሄ የህመም ምልክቱ። ይሄ ወዲያው ሲቆም የእሱ በቃ አይደለም ብለን የደመደም ነው እኛ። ከዛ በኋላ እሱ ተመረመረ። ቤተሰቡ በአጠቃላይ ምን ሆነ? የቤተሰቡ ውጤት የኔ ህመም በጣም ጠንክሮ ነበር። ሚሊኒየም አንድ ወር ነው የቆየሁት እዛ። 1-5 ቀን ቆይቻለሁ። ሀያት አንድ ወር ከአምስት ቀን ነው እንግዲህ ከቤቴ ከወጣው ማለት ነው የቆየሁትኝ። እና የኔ ምልክቱ እየተመላለሰ ይመጣ ስለነበር በጣም ሳል ነበረኝ። ኒሞኒያ ዴቨሎፕ አድርጌ ነበር። ያ ነገር በጣም የኦክሲጅን እጥረት ሲከሰትብኝ ነበር። እናም በመተንፈሻ መሳሪያ ነው እየታገዝኩም ተነፍሶ የነበረው። ያ ስለነበረ ለእኔ ያንን እንትን ማለቱ ለእነሱ መውሰዱ
አዘብ ይተውታል የኔን ወስደው ጨርሰው በቃ እኔ ላይ ተደጋጋሚ ወደ አራት ጊዜ ነው ፖዚቲቭ የሆንኩት በየሳምንቱ ስሰጥ እና ያ ውጤት ሲታይ ነው እኔ በገባው በ21ኛ ቀኔ ነው ለነሱ ወሰዱላቸው ለልጆቼም ለባለቤቴ እሺ ሶስቱም ኔጌቲቭ ሆነዋል ባለቤትሽም አልተያዘም አዎ በቃ ገግሞ ይሁን ሳይያዝ ቀርቶ ይሁን አላውቅም እኔ አዎ በጣም የሚገርም ነው እንደነገርሽኝ የሚሊኒየም አዳራሽ ወደ ህክምና ቦታነት ከተቀየረ በኋላ ወዲያው ከገቡት መካከል አንዱ አንቺ ነሽና እስቲ እዛ ስለነበረሽ ቆይታና አንሳ በተለይ ደግሞ እስከ ጽኑ ህመምተኛ ክፍል የዘለቀ ህክምና ነበረሽ ካልተሳሳትኩኝና ምን ይመስል ነበር ምን ተስፋት አድርጊ ነበር በተለይ ደግሞ ከጤና ጋር በተገናኘ የመጣ ትልቅ ጉዳይ ነውና ልጆች አሉ ቤተሰብ አለ እንዴት ነበር ቀኑ የሚያልፍልሽ ራስሽን ምን ያህል ታጠነክሪ ነበር በጣም ጠንካራ ነኝ በቃ እኔ በዚህ ጉዳይ ነው ብቻ ሳልሆን ዛብት ነርሶችም ፊሜል ዋርድ በቃ በአጠቃላይ ነርሱ ዶክተሩላ በእኔ ጥንካሬ በጣም ነው የሚገረሙት ለሰዓታት ያፍነኛል ከአፍነኝ ደና መተንፈስ ይችል ደሞ ያን ኦክሲጅን ነቅዬ እወጣለሁ እንቀሳቀሳለሁ ስፖርት ሰራለሁ ቴስት አለኝም በጣም ምንም አላውቅም በቃ ምላሴ ቴስት አያውቅም ማሽተት አልችልም ያው ለሌሎች የሚሸታቸው ነገር ለኔ አይሸተኝም ምንም ቴስት አላረግም የሚመጣውን በግድ ነው የምበላው ላለመሞት በቃ ራሴን ከዛ ለማውጣት ማለት ነው ድኜ ለማውጣት ጉጉቱ ስለነበረኝ ባይጣፍጥም ይጣፍጥም ቃናውን ስለማለየ ዝም ብዬ ነው የምበላው እና በጣም ጠንካራ ነኝ ስፖርት ሰራለሁ አፍኖኝ ኦክሲጅን አደርጋለሁ ጧት ተነስቼ ኦክሲጅኑን ነቅዬ ስፖርት ሰርቼ ነው የምገባው ማታ ስፖርት ሰራለሁ በጣም አልተኛም እንቀሳቀሳለሁ በጣም ረጅም መንገድ ነው የሚሄደው ማለት እዛው ግቢ ውስጥ ቢሆንም አልጋ ላይ ማዋል አልፈልግም ፔኑ በጣም ካልጠነከረብኝ በስተቀርና በቃ ተስፋም አረገው ድኜ ልጆቼ ጋር መቀላቀልን ነው ድኜ በቃ ለሰው እኔ ያየሁትን ነገር እንዳያይ በቃ ከምንም በላይ ሰውን ያለፍኩትን እንዲያልፍ አልፈልግም በጣም ነው እዛ ውስጥ ከነበሩት እንግዲህ ከገቡት ውስጥ እጅግ በጣም የከበደው ነው ያሳለፍኩት እኔ ነኝ ባንዶር ውስጥ ማለት ነው እና በጣም በጣም አላውቅም ባንድ በኩል ነገናዬ ይሆን የሚለው ነገር ይመጣል ድንገት በተኛውበት መጥቶ ፍን ያረጋኛል ለዲት እንቅልፍ ይዞኝ እና ብድግ ብዬ ስነሳ በቃ በአጋጣሚ ይሁን አላውቅም የስራቸውን ባህሪ እኔ እንዴት ብዬ እንደምገልጸው እኔ እንጃ እኔ ነቅቼ ካልጋዬ ገና ቀና ሳልል ዶክተሮቹ አጠገቢ ነው ማገኛቸው ነርሶቹን አጠገቢ ነው ማገኛቸው በቃ እና ያ ነገር ሳይ እንደማልሞት አቋል በቃ እኔ ዲያስነኝ የሆነ ነገር ቢሆንም እነሱ አጠገቢ ናቸው ብዬ ስለምር ተስፋ አረጋለሁ እና በጣም በዚህ አጋጣሚ ፊሜል ዋርድ የነበሩትን ነርሶች ዶክተሮች በጣም ነው ማመሰግነው እጅግ በጣም በሰው ዘንድ በጣም መዘናጋቶችን እናስተውላለንና አንቺ እስከ ጽኑ ህመምተኛ ክፍል ገብቶ በኦክስጅን የታገዘ ለመተንፈስ ላስቸግረሽ የነበረ ህክምና ነበረ ከዛ ባለፈ ደግሞ መሃል ላይ ሌሎች ህመሞችም ጨምሩላ እንዳጋጠመሽ ነግረሽናልና ካንቺ በላይ ስለበሽታው ሊናገር ህመሙን ስቃዩን ያየ ሰው ያለ አይመስለኝም ትክክለኛ ሰው ነሽና እንደው ምን ትያለሽ አሁን አንዳንድ ሰው በጭራሽ የለም ብሎ የደመደመ ሰው ሁላ ይገጥመናል በስራ ማጋጣሚ ሲወራም እና እንደው ምንድን ነው መልክትሽ? እኔ እንግዲህ ማለት የምፈልገው ነገር ያለው በቃ የጎረቤትህ ቤት ሲቃጠል እኔን አይነካኝም ሳቱ ማለት የለብህም ሆኖ እስኪያየው ድረስ መጠበቅ የለበትም አንድ ሰው በቃ ማወቅ አለበት እኔ ይነገረው በተለያየ ጊዜ ከእኔም በላይ እኮ ያዳማው የህክምና ባለሙያ ፋርማሲስቱ ራሱን አጋልጦ ወጥቶ መጀመሪያ ህመሙ ምን ያህል እንደሚያሰቃይ በቲቪ ተናግሯል። በቃ ያኔ ነው በቃ ሰው እሱ ብቻ በቂው ነው ልንማር ከአንዱ አንዱ ልንማር ይገባናል። በቃ አንዱ ወጥቶ ከተናገረ እኔም ነገ ሊሆን ይችላል ሊገጥመኝ ይችላል በተለያየ መልኩ ነው እየተላለፈ ያለው ይሄ ነገር። ስለዚህ እኔን እስኪነካ ወይም ጎረቤቴን ወይም የቤተሰቤን አካል እስኪነካ ድረስ የለም ብዬ ማመን የለብኝም። በቃ እኔ ለ2013 እግዚአብሔር አምላክ ይህንን ነገር ከዓለማችን ከምድራችን ያጥፋለን ሰውንም በስፋት መንግስት ትኩረት መጀመሪያ ላይ ትኩረት እንደሰጠው አሁንም ትኩረት ይስጠው የመንግስት አካላት ትኩረት ይስጡት። እጅግ እናመሰግናለን። መልካም በዓል እንመኛለን እኛም። አሜን። እኔም መላው ለኢትዮጵያ ህዝብ መልካም አዲስ አመት እላለሁ። እባካችሁን
ዛሬ ላይ እንጠንቀቅ ነገን እንየው ነው ምለው አመሰግናለሁ። እሺ እናመሰግናለን አድማጮቻችን አብራችሁ ነው። አድማጮቻችን ከኮቪድ-19 ኮሮና ቫይረስ ጋር በተገናኘ በኮቪድ-19 ኮሮና ቫይረስ ተይዘው ያገገሙ እንደዚሁም ደግሞ በቫይረሱ ምክንያት ህይወታቸው ያለፉ የቤተሰብ አባላት ስሜትን የዳሰስንበት ፕሮግራም ያደመጣችሁትን ይመስል ነበር። ይህንን ፕሮግራም ዋና የማዘጋጀታችን ምክንያት አንደኛ ጊዜው ነው። ስለዚህ በዚህ ጊዜ ስለ ኮሮና ቫይረስ ማውራትም ግድ ይለናል። ከዛ ባለፈ ደግሞ ከሚቀርቡት ታሪኮች በጥንቃቄ ውስጥ ሆነን እንድንማርበት ለማስተዋወስም ጭምር ነው። ምን ያህል መዘናጋት ዋጋ ያስከፈለን እንደሆነም ማሳያዎችን ከባለ ታሪኮቻችን ያደመጣችሁ ይመስላል። ባለ ታሪኮቻችን ፈቅደው ሐሳባቸውን በፍቃደኝነት በግልጽነት ስላካፈሉን በእናንተ ባድማጮቻችን ስም እናመሰግናለን። ሰለሞን ጫላ ነበርኩ ፕሮግራሙን ያዘጋጀሁት ከቀሬ ኤፍኤም አዲስ 97.1 ፕሮግራሞች ጋር መልካም ጊዜ። Shit, but then
ምንም